የምናቀርብላችሁ ፕሮግራም ወቅቱን ያማከለ ፕሮግራም ነው። ጥር ወቅት እንደመሆኑ የሰርግ ጊዜ ነው። በዚህም ምክንያት የተለያዩ ፕሮግራሞችን ከዚህ በፊት ወደናንተ አቅርበናል። የሰርግ ልብሶች፣ የሙሽራ ልብሶችን፣ መኪናዎችን እንዲሁም ደግሞ ዛሬ ወደናንተ የምናቀርብላችሁ የሜካፕ ስራዎችን ይሆናል። በዚህ ፕሮግራማችን ላይ ዛሬ ሳንታ ስቱዲዮ ተገኝተን ከሜካፕ አርቲስቱ ከዞላ ጋር አጭር ቆይታ ይኖረናል። እንደምታዩኝ በዚህ መልክ ወደ ስቱዲዮ ገብቻለሁ። ከሱ ጋር የሚኖረኝ ቆይታ ይኖራል። ከሱ ጋር የሚኖረኝ ቆይታ ወደ እናንተ ማቀርብ ይሆናል። በዚህ ቆይታ ላይ የሰርግ ሜካፖችን ስንሰራ ምን አይነት ሜካፖችን ብንመርጥ ይበልጥ ከፊታችን ጋር ተስማሚ ይሆናሉ፣ ወይም ደግሞ ምን አይነት ሜካፖች ወይም ደግሞ የጸጉር ስራዎች መሰራት አለብን የሚሉትን ፕሮግራሞች ነው ወደ እናንተ ማቀርብላችሁ። እንግዳ የሆነ ስለመጣ በጣም አመሰግናለሁ። እሺ፣ እኔም አመሰግናለሁ። እስቲ ለተመልካቾች ስምህን አስታውቅ። እሺ፣ ስሜ ዘላለም ሲሳይ ይባላል። ወይ ደግሞ በስራ ስሜ ዞላ እባላለሁ። ዞላ? አዎ፣ በብዛት በስራ ስሜ የሚታወቀው ዞላ። ዞላ ዞላ ሄማኔር ዞላ። እስቲ ዞላ በደንብ አስተዋውቀን። ምንድነው ስራው? ስራው ላይ እስከ ምን ያህል ጊዜ ቆይታል? ኦኬ፣ አሁን እኔ የቆየሁባቸው ጊዜያቶች አንድ 10 አመት እዚህ ስራ ላይ ቆይቻለሁ። 10 አመት ያህል እዚህ ስራ ላይ ነበርኩኝ። እነዚህ ስራዎች እየሰራው ነው። አሁን ደግሞ በቅርብ ጊዜ ከኮሮና ከገባ በኋላ ዞላ ሂማኔር በሚል ደግሞ በሂማኔር እና በሜካፕ መጥቻለሁ ማለት ነው። እንግዲህ እስቲ ተመልካቾች ደግሞ እናያለን የዞላን ሜካፕ ስራዎች እናያለን። ኦኬ፣ ችግር የለውም። በደንብ ነው፣ በደስታ እሺ። አመሰግናለሁ። እሺ ተመልካቾች አብራችን ቆዩ። እስቲ የቅንድብ ስራዎች ሲሰሩ ደግሞ በሁለት አይነት መንገድ ነው የሚሰሩት፣ በኩልና በሂና ይሰራሉ። ሂናዎች እስከ ምን ያህል ጊዜ ይቆያሉ? ያው ሂና አብዛኛውን ጊዜ ሂናዎች እንትን የሚሉት እንዳሰራርሽ ነው። ያው በየቦታው የሚሰጣቸው የራሳቸው አሰራር አለ። እነዛ ምንድናቸው? ሂና አብዛኛውን ጊዜ ቆዳ ላይ የሚያዝ እንትኑ ልክ እንደ ጸጉር ከለር የጸጉር ከለር እንደማለት ነው። የጸጉር ፕሮዳክት አይነት ነው። ግን ልክ ከኳልሽ በኋላ ወይ ደግሞ ከሰራሽ በኋላ ሂናውን የሚቆይበት ጊዜ አለ። ለ15 ቀን ይሆናል፣ ወር ይሆናል። ያ ምንድነው እንደ ልጅቷ ፍላጎት ነው። ያንን ይሄ ፍላጎታቸውን አጠቃላይ ለ3 ቀን የሚቆይም ሊሉሽ ይችላሉ መጥተው። ለምን ብዙ ጊዜ ቆዳቸው ላይ ብዙ እንዲቆይ የማይፈልጓል። ብቻ እንደ ከስተመሩ ፍላጎት ይህንን ነገር መስራት ይቻላል እንጂ ይቆየንም ካሉ በዛ ደረጃ ሊቆዩ የሚችሉ ማቆየት ይቻላል። ቅንድብ ብዙ ጊዜ አሁን ለመስራት ምንድነው የሚያስፈልገው? የፊት ቅርጽን አይተሽ ነው ብዙ ጊዜ የሚሰሪው። እና እነዛን ስትሰሪ አብዛኛውን ጊዜ የአይናቸውን ሰርክል አይተሽ ነው የቅንድባቸውን ሁኔታ መሰለ። እዚህ ጋር አፍንጫ ይኖራቸዋል። የአፍንጫቸውን እና የአይናቸውን ቅድ አይተሽ ነው። ለምን ከዚህ መውጣት የለብሽም፣ ከዚህም ወደዚህ መምጣት የለብሽም። ለምን እችኛዋ ዝች ጋር መጨረሻዋ ላይ ያለችው ፓርት የቅንድቧ መጨረሻ ፓርት አሳስተሽ ነው እዚህ ጋር አካባቢ ላይ ቅንድብ ከተቀነደበው ወይ ደግሞ ከተኳሉት በኋላ ብረሽንግ ብሩሽ አለ፣ በሱ መነካከት አለባቸው። አለዛ ያው ቅንድቡ በጣም እንደተለጠፈ ወይ ደግሞ በአባባል አለ ወይ እንደዚህ ሰው መሰለሽ ወይ የሆነ አሻንጉሊት መሰለሽ ምናምን ነገር ይሏቸዋል። እና ያን ለምን በትክክሉ ያንን ነገር መስራት አለባቸው። እስቲ አሻንጉሊት መሰለሽ ሲባል ብዙ ጊዜ ሰርግ ላይ ሙሽሮች በጣም ሜካፕ ያበዙ እና ሙሽሯን መለየት እስኪከብድህ ድረስ የምታውቃት ሙሽራ እስክትጠፋብህ ድረስ ይሆናል። ምን አይነት ሜካፖች ናቸው እንደሱ አይነት ሜካፖች? እነዚህ አይነት ሜካፖች በጣም የሚገርምሽ ነገር ከከለራቸው ወይ ደግሞ ከፊታቸው ከለር ቶን በላይ ሲሆኑ እንደዚህ አይነት ነገር የሚሆነው። ለምን እያንዳንዳችን እኔም አንቺም እዚህ ጋር ያለው ማንኛውም ሰው የከለር ቶን አለው። ከዛ ከለር ከወጣ ማንኛውም ሰው በጣም እንትን ያደርጋል፣ መለየት ያቅትሻል። በአለባበስም ላይ የምትሄጂ የተለየ አይነት የሆነ በጣም ደማማቅ የሆነ ነገር ሰው አድርገሽ ቢያይሽ ምን ሆነሽ ነው የሚልሽ። እንኳን አይደለም ፊትሽ ላይ ሜካፕ ነው። አዎ። ስለዚህ ይሄ ምንድን ነው ብዙውን ጊዜ የምናረጋቸውን ይሄ እነዚህ ሙሽራ ሜካፖች ከፊታቸው ከለር ጋር ቢሆን ይመረጣል። እስቲ የአይን ኩሎች ልዩነታቸው ምንድን ነው? ምን አይነት ኩሎችን የምትጠቀሙ? አሁን አይን ላይ የምጠቀማቸው እነዚህ የጭቃ ኩሎች ሆነው ወተር ፕሩፍ ናቸው እና አብዛኛውን ጊዜ ከተቀቡ በኋላ ወደ
ቆዳ ላይ ወይ ደግሞ ከአይን ስር እንደዚህ አይጠቁም ወይ ደግሞ በአይን ወይ በእጅ አይሄዱም ኦኬ አይቀልጡ አይሚቀልጡ አይደል ኦኬ እስቲ የምንጠቀማቸው እነዚህ ፋውንዴሽን ፓውደሮች የፊትን ቅርጽ ከመወሰን አንፃር አቀባቦች አሉ። ለምሳሌ በጣም ሰፋ ያለ ፊትን ጠበብ ለማድረግ፣ በጣም ቀጭን የሆኑ ፊቶችን ደግሞ ሰፋ አድርጎ ለማሳየት ምን አይነት ነገሮች ትጠቀማለህ? ግንባርሽ ጋር፣ እዚህ ጋር፣ ገጽሽ ጋር፣ ሁሉ ነገርሽ ጋር ያለውን ነገር ካለው ከፊትሽ ቅርጽ ጋር እና ከበኋላ ላይ ደግሞ የምሰራልሽ ኮንትሮ ከኮንትሮ ጋር የጭቦንሽ እዚህ ጋር ያለውን ፓርት ቢያንስ ፊትሽ ሰፊ ከሆነ እዚህ ጋር ጉንጭ ስላለሽ ትንሽ ወሰድ ጠበብ ለማድረግ ነው። እዚህ ጋር አካባቢ አሁን እሺ ተመልካቾቻችን፣ እንግዲህ ይህንን ሜካፕ ካዩ በኋላ ዋጋ ማወቅ ይፈልጋሉ። ያው እስቲ ፓኬጆችን እናንሳና ሙሉ ፓኬጅ ሙሽራት ሲይዝ በነጠላ ፓኬጅ ሲሆን እርከኑ እስከ ምን ያህል ድረስ ሜካፕ ይሰራል? ያው እንደየ ሜካፕ ማለት ያው እንደየ አካባቢውና እንደ ሰሪው አይነት ነው፣ እንደ ባለሙያው ነው። ግን ምንድነው አብዛኛውን ጊዜ አሁን ሲ ከሲምፕል ሜካፕ ብጀምርልሽ፣ ሲምፕል ሜካፕ አሁን አብዛኛውን ጊዜ የሚሰራው ቢያንስ እስከ 3000 እስከ 5000 ባለው ውስጥ ይሰራል፣ ሲምፕል ኖርማል ሜካፕ ተብሎ። ከዛ በተረፈ ደግሞ እነዚህ አሁን የሙሽራ ፓኬጅ ሜካፖች ደግሞ እነሱ ደግሞ ራሳቸውን የቻለ ዋጋ አላቸው። እነሱ ምንድነው አሁን አንድ ሙሽራ መጣ ለመሰራት ፈልጌ ነበረ ብትለኝ ፓኬጅ ነግራታለሁ። ያለውን ነገር ውስጡ ያሉትን ነገሮች ነግራትና ቢያንስ እስከ 10000 ብር እስከ 12 ከ10 እስከ 12 ባለው ውስጥ አንድ ስቱዲዮ ለመግባት የምትፈልግ ሴት መታ ይሄንን ነገር እንትን ማለት ትችላለች። ከዛ በተረፈ ደግሞ አብዛኛውን ጊዜ ሙሽራዋ ለሰርጓ ቀን ደግሞ አሁን ያ ይሄ ስቱዲዮ ምናምን ስለሆነ ነው። አሁን ከና ሪፍሬሽመንት ሲሆንና ሪፍሬሽመንት የሌለው አንድ አይደለም፣ ራሱን የቻለ ዋጋ አለው። ግን አብዛኛውን ጊዜ ምንድነው እኛ የምናረጋው እኔ የማረጋው ነገር ምንድነው ያው የእሷን ሁኔታ ባማከለ ነገር ነው ብዙ ጊዜ የሚይዛትና መታ ይሄን ያህል ለዚህ ጊዜ ለእንደዚህ አይነት ነገር ነው የፈለኩት ስትለኝ ያው የምነግራት ዋጋ አለ። በዛ መሰረት ነው ያው እንደነገርኩሽ ከ10 እስከ 12 እስከ 12000 ባለው ሙሉ ፓኬጅ ሲሆን ሚዜዎችም አንድ ላይ የሚሰሩ ከሆነ ደግሞ አስተያየት ይኖራል ብዬ አስባለሁ። አሁን እንደዛ ነገር ይኖራል። ግን ያ ምንድን ነው አሁን በጣም ይሄ የነገርኩሽ በጣም አስተያየት ባለ ሁኔታ ነው። ከዛ በተረፈ ግን እያንዳንዱ አሁን አንድ ሰው ሚዜ ልሰራ ብሎ ቢመጣ የሚዜ የተለያዩ ነገሮቻቸውን ብዙ ነገሮቻቸው ትንሽ አስቸጋሪ ነገር ስለሚሆን ምንድን ነው የሚደረገው አንድ ሚዜ ለመስራት አሁን ከ3500 እስከ 4000 ብር ባለው እንትን ውስጥ ይሰራሉ ማለት ነው። እስቲ ጸጉሬን እስካለች ምሽት ለጸጉሯ ምን አይነት አማራጮችን ትሰጣታለህ? እንደጀመር ነው ሂማን ሄሮችም አሉ አንተ ጋር? እስቲ አንሳለኝ፣ በሲንቴቲክ ነው ወይስ በሂማን ሄር? ምን አይነት ፓኬጅ ልትሰጣት ትችላለህ? ያው እንግዲህ አሁን ከነ እንትኗ ከሆነ ከነ አጠቃላይ ከነ ጸጉሯ አጠቃላይ ሙሉን ነገር ከሆነ የኪራይ ጸጉር የሚባል አለ። የሚከራይ ሂማን ሄር አለ። ሲንቴቲክ በፍጹም አልሰራም፣ በሲንቴቲክ አልሰራም፣ እኔ ጋር አልሰራም። አጠቃላይ እኔም ሂማን ሄሮችን ስለማመጣ እነዛን ሂማን ሄሮች በነዛ ሂማን ሄሮች ነው እንትን የማደርገው እና በጣም የታወቁ የጣሊያን ቶይልቬ የሚባሉ ሀይ ኳሊቲ ስታንዳርዳቸውን የጠበቁ ሂማን ሄሮች አሉ አሁን እኔ ጋር። እነዛን በመጠቀም እንደ ደረጃቸው መጠቀም ይችላሉ። ልከራይ ካለች እስከ ስንት ይከራያሉ? ቢያንስ አንድ ሂማን የምትከራየው እስከ 3000 እስከ 4000 ብር ድረስ ነው ትከራየው ኖርማሊ። ግን
بتام ولكن هناك نجر يوسف شالون بانشي وكولويك رمالي شويه مزيكي كولوان نجر متي نجر كالا مستكاكا نجر شكالو بدانا ميموزي ونت مالت جديني كاكا البلاني اجينا تامل كاتوشي نتا متايت لوتنا بدانا ميمرو وتامل كاتوشي جدي كازولا كالان كويتا يمكاكو شاسعون يفمال هيروشن ያስቆኛን ተነጋግረናልና እዚህ ጋር ኢታሊያዊ ሂማሄሮችን ያያየው ነው እስቲ ንገረኝ ከዚህ ሀገር ምርቶች ናቸው እንቻቸው ምን ያህል ነው እስቲ እነዚህ አሁን መታያቸው እንትኖች አሁን ሃይ ኳሊቲ ናቸው በጣም ወፍራም ናቸው አዎ በጣም እነዚህ የጣሊያን ሂማሄሮች ነው የሚባሉት እና የብራዚል የሚባሉ ሂማኖች ናቸው በብዛት እነዚህ አሁን ሂማኖች የሚነቀሉ አይደሉም አብዛኞቹ በጣም 12 ሃይ ኳሊቲ የሚባሉ እንትኖች ናቸው ስንት ኢንች ነው ይሄ ማለት አሁን ይሄ 20 ኢንች ነው እነዚህ 20 ኢንች ናቸው ይሄ 24 ኢንች ነው ይሄ 26 ነው 28 ምናምን አሉ እስከ 34 ኢንች ድረስ አለ ግን ምንድነው አሁን እነዚህ ሂማኖች አብዛኛውን ጊዜ ሰዎች የሚያዩቸው ነገሮች ያው በአይን የሚታዩ ነገሮች ናቸው በጣም ወፍራሞች ናቸው ዛላቸው ሙሉ ናቸው ድረስ ሙሉ ናቸው እሱ ደግሞ ትልቅ ነገር ነው ያው እነዚህ ሂማኖች ያው የመነቃቀልና የመበጣጠስ ችግር የለባቸው ሙቀት ይቀበላሉ በጣም ሙቀት ሬዚስት ያደርጋሉ እንደገና ደግሞ ከለር የመቀበላቸው አቅማቸው በጣም ሃይ ነው እንደገና ደግሞ ምንድነው እነዚህ ሂማኖች ከሌላው ለየት የሚያረጋቸው ምንድነው ጫፋቸው ሹል አይደለም ከላይ እስከ ታች እኩል ናቸው ብዛት አላቸው ተመልካቾቻችን እያየነው እና ካስተመሮች የሚፈልጓቸው ነገሮች ካሉ ያው ዞላ ሂማኖር ብለው በቴሌግራም ላይ መግባት ይችላሉ ገብተው ቢያገኙኝ ያገኙኛል ያገኙኛል በማንኛውም ሰዓት አሁን እነዚህ ዲስፕሌይ ላይ ያሉ ሆኖ ነው እንጂ ዲስፕሌይ ላይ ቢሆን አሉ አሉ በረጃጅም ኢንቾች አሉ በፍሪዝ አለ ኦኬ በፍሪዞች አሉ አሁን ለጊዜው አሁን እዚህ ጋር ያሉት አጋጣሚ ሆኖ ቃየ ገባ ስለሆነ ለዛም ነው አሁን እዚህ ጋር ያለው በሳምፕል ያሳየሁሽ እንጂ የተለያየ አይነት የኮፊያ ዊጎች አሉ ኦኬ ክሎዠሮች አሉ በጣም ብዙ አይነት የሂማን አይነቶች አሉ እና ለዚህ ደግሞ ምንም ችግር የለውም ዋራንት ያለን በዋራንት መሰረት ነው እንትን እንደለው ኦኬ ለምን ደስ ይላል ኦኬ እናመሰግናለን በጣም ዘላ አብሮን ስለነበር ስለነበር ቆይታ በጣም አመሰግናለሁ እኛ ሪኮመንድ እናደርጋለን ደንበኞቻችን ወደ አንተ ስንልክ መጀመሪያ እኛ አይተን ነው ወደ አንተ መላክ የምንፈልገው ለዛም ነው ይሄንን ሜካፕ ሲሰራኝ ነበርና ተመልካቾቻችን ሪኮመንድ እናደርጋው ነገር ምንድነው ዞላ ሜካፕ አርቲስት ታገኝታላችሁ ስልክ ቁጥሩን ከቪዲዮአችን መጨረሻ ላይ ወይም ከቪዲዮአችን ስር ያገኙታል ዞላ ሜካፕ አርቲስት እንግዲህ ይሄን ይመስላል ሜካፖችን መስራት እንዲሁም ደግሞ ይፈልጉትን ሂማን ሄር ዋራንቲያቸውን ጠብቀው ጥራታቸውን ይጠብቁ ሂማን ሄሮችን ያገኛሉ ኮንታክት ያርጓቸው ስፔሻሊ ለሰርግ ለተለያየ ፕሮግራሞች ጥሩ ጥሩ ሜካፖችን ቦርጅናል ቃዎች ይሰሩልናል ያመሰግናለን ዘላ ኦኬ ያመሰግናለን እሺ